በደቡብ ክልል ከ2010 መባቻ ወራት ጀምሮ እስከ 2011 መጨረሻዎች በነበረው አለመረጋጋት ከ300 በላይ ሰዎች ህይወታቸውን ሲያጡ ከ560 ሺህ በላይ የሚሆኑት መፈናቀላቸውን የክልሉ ሰላምና ጸጥታ ቢሮ መረጃ ያመለክታል። በእነዚህ ጊዜያት በህዝብና መንግስት ንብረት ላይ በደረሰ ጉዳት ደግሞ ከ1.25 ቢሊዮን ብር በላይ የሚገመት ንብረት ወድሟል። ለተፈናቃዮች ድጋፍ ከግማሽ ቢሊዮን ብር በላይ ወጪ ሲሆን የክልሉን ሰላምና ጸጥታ ለማስጠበቅ ከ120 ሚሊዮን ብር በላይ ተጨማሪ ወጪ ወጥቷል። የክልሉ ሰላምና ጸጥታ ቢሮ ከባለድርሻ አካላት ጋር በ2011 አፈጻጸምና የ2012 የዘርፉ እቅዶች ላይ በሚያደርገው ውይይት ክልሉ አሁን ላይ አንጻራዊ ሰላም እንደሰፈነበት የቢሮው ኃላፊ አቶ አለማየሁ ባውዲ ተናግረዋል። በህዝባችን ሰላም ፈላጊነት በፌደራሉ መንግስት ድጋፍና በክልል መንግስታችን ጥረት አሁን ለደረስንበት አንጻራዊ ሰላምን በቅተናል። ይሁንና አሁን የተፈጠረውን እንደ እድል ወስደን በየደረጃው ካልተረባረብን ከነበርንበት ሁኔታ ወደ ከፋ ችግር ስላለመግባታችን በመሆኑ ሁላችንም እጅ ለእጅ ተያይዘን በህዝባችን ውስጥ የተነሱ ያሉ ችግሮችን ለመፍታት ከምንም ጊዜ በላይ በየደረጃው መረባረብ አስፈላጊ ብቻ ሳይሆን እጅግ ወሳኝ ጉዳይ መሆኑን ተረድተንም ልንረባረብ ይገባል። በክልሉ አለመረጋጋት እጃቸው እንዳለበት የተጠረጠሩ ከ1000 በላይ ሰዎች በቁጥጥር ስር የዋሉ ሲሆን ከነዚህም 117ቱ በአመራርነት ላይ የነበሩ ናቸው ተብሏል። እናም አሁን የተጀመረውን የህግ የበላይነት የማረጋገጥ ስራ ከግብ ለማድረስ የክልሉ አመራሮች ኃላፊነታቸውን በሚገባ ሊወጡ እንደሚገባ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው አሳስበዋል። ዜጎች ዋስትናቸው ህግ ነው። ከፈጣሪ በታች ዋስትናቸው ህግ ነው ስንል ደግሞ ህግ የማስከበር ጉዳይ እኛ እጅ ነው ያለው። እዚህ ያለ ሰዎች ሰው እናንተ ራሳችሁ ወደዚህ ስብሰባ ከያላችሁበት ተሰብስባችሁ ስትመጡ ኢማጅን የምታደርጉት የምታምኑት ስርዓት አለ፣ ህግ አለ፣ ደህንነት የተጠበቀ ነው ብላችሁ ስለምታምኑ ሁሉም ህዝብ እንዲህ እንዲሰማው ማድረግ ያስፈልገናል። ጉልበተኞች አቅም አለን ብለው በተለያየ መንገድ ጉልበታቸውን የሚተማመኑ ኃይሎች አደብ ማስገዛት ይኖርብናል። ስለዚህ ህግ የማስከበር ስራው የበለጠ ተጠናክሮ መቀጠል አለበት። መንግስት የዜጎችን ሰብአዊና ዲሞክራሲያዊ መብቶች ለማስጠበቅና በክልሉ የሰፈነውን ሰላም ለማስቀጠል በቁርጠኝነት እንደሚሰራም የገለጹት አቶ ርስቱ በተለይ አብሮነትንና ሰላምን ከማዳበር አንጻር ማህበረሰባዊ እሴቶች ላይ ትኩረት ሊደረግ ይገባል ብለዋል። ትውልዱ በቴክኖሎጂ መዘመኑ የማይቀርና ተገቢ መሆኑን ወስደን በአንድ በኩል፣ በሌላ በኩል ደግሞ ማህበረሰቡን እንዲያውቅ ለዘመናት የተገነባው የህዝቡን እሴት እንዲረዳ በተለይ ደግሞ ለሰላም፣ ለአቃፊነት፣ ለአብሮነት ግፍን በመፍራት ህብረተሰብን ማሻገር እንደሚቻል ከወላጆቹ ከማህበረሰቡ እንዲማር መስራት ያስፈልገናል። የጉባኤው ተሳታፊዎችም በየአካባቢያቸው በሚስተዋሉና የሰላም ጸር በሆኑ ችግሮች ላይ የተለያዩ ሀሳቦችን በማንሳት ውይይት አድርገዋል።